አምናለሁ አንድ ጉዳይ ከረጨው ሰዎች አሉ። በእነሱና በክብራቸው መካከል የሆነ አንድ ጉዳይ የሆናቸው ሰዎች አሉ። ሰው ሲታያል ለስድስት ሩብ ጉዳይ ላይ እኔ ግን ላተናገራለሁ። ለክብር አንድ ጉዳይ የቀረሰው አለ። ወደ ለፈንዲጋ ማማት ፈልክ ከክፉ ተልከ የመጣ የጨለማ መንፈስ
በጌታ በኢየሱስ ውጣ በኢየሱስ ውጣ በኢየሱስ ውጣ በኢየሱስ ውጣ በኢየሱስ ውጣ በኢየሱስ ተልኮ ይመጣና ተልኮ ይመጣና አንተ ዘጃቹ ከፈርጉሊ ጌታ ኢየሱስ ይባርካቸው አይናቸው ጠፍ ረባሳግ ለብረገች ለማጋታና ሪካታካማራ ሱጋቲ ለብረገች ለማጋታና ኤርዲግ ለብሮሳጋቲ ለብረገች ለማጋታና Like, I'll take the way Jesus.